አንድ ሀገር ከሰረ ወይም ደግሞ ዲፎልት አረገ በእንግሊዝኛ ዲፎልት አረገ ከተባለ እዳውን መክፈል አቃተው ማለት ነው ኪሰራ ውስጥ ገባ ይባላል እና ያ ኪሰራ ውስጥ ሲገባ እንትኑ ይቀንሳል የመበደር ችሎታው የዓለምን ኢኮኖሚ የሚያስተዳድረው ብድር ነው ብድር ነው የፓብሊክ ብድር አለ የህዝብ ብድር ማለት ነው አለ ኢንዲቪጁዋል ደግሞ ፕራይቬት ብድር አለ ብድር ሁለቱንም ሴክተር የሚያስተዳድረው ብድር ነው ስለዚህ እያንዳንዱ አገር የማይበደር አገር ጥሩ ሀገር አይደለም ለምሳሌ እንደነ አሁን ተርኪ ተርኪ አሁን አይበደርም ነበር አቁመው ነበር ጭራሽ ራሻ ሊቢያ ጥሩ አገር አይደሉም ብድር የማይበደር ሰው ለምንድነው ልክ የጎልድ ቫሉ ሲጠፋ በጎልድ ነበር የሚስተዳደረው ድሮ በጥሩ ጊዜ ጎልድ እያለ የኢትዮጵያ አንድ ብር የአሜሪካ ዶላር አንድ ብር ነበረ በቀላሉ አንድ ስታንድ ለማድረግ ከዛ በኋላ ነው ጎልድ እንትኖ አጠፉት 1933 አካባቢ ላይ ሮዝቬልት የሚባለው ፕሬዚዳንት አጠፈው ልክ አጠፉትና ምን ያደረጉት ሁለተኛው ዓለም ጦርነት አልነበረም ከዛ ሲቆም በአሜሪካ ዶላር ሊተዳደር የአሜሪካ ዶላር ደግሞ ምንም ነገር ቫ ቫ ምንድነው ብድር ነው ት ት ነው የሚያስተዳድረው መበደር ማለት ነው የሁሉም ሀገር መንግስት ይበደራል የአሜሪካ መንግስት ነንበር ዋን ላይ ትልቁ ተበዳሪ ከማን ነው የሚበደረው ማን ነው የሚያበድረው አሜሪካ ራሱ በራሱ ዶላር ሲያበድር እያተመ ነው ታተማል ወረቀት ነው እንበልና አንድ መቶ ሺህ ዶላር ለአሜሪካ መንግስት ይበደራል እና አንድ መቶ ሺህ ዶላር ደግሞ ለኢትዮጵያ መንግስት ያበድራል ማንም የሚያበድረው ሚያትመው አካል ሴንትራል ባንኮቹ ማለት ነው ትሬር ይሉታል እነሱ ያንን አትመው ለኢትዮጵያና ለአሜሪካ መንግስት ያበድራሉ ሲያበድሩ የኢትዮጵያ የተበደረችውን በምንድነው የ1 ቡ ዶላር ዋጋ ቡና አምርታ መስጠት አለባት ሽጣም የሆነ ወይም ቡናውን ሰታ እዳውን ትከፍላለች ማለት ነው አደለ የአሜሪካው መክፈል አያስፈልገውም ምክንያቱም የራሱ ብር ነው አይደል እንዴ ዝም ብሎ ፕሪንት አድርጎ ወደ ታደሪ ታደጋገሮችስ እንደ ኢትዮጵያ ያለ አገር በሚሰጥበት ጊዜ ያ ቡና ሲመጣ እነሱ ወደ ቫሊው ተቀየረ ማለት ነው ፔፐር ላይ የታተመው ብር ዝም ብሎ የታተመ ብር ነው እሱ ወደ ቡና ተቀየረ ኢትዮጵያ እያደገች ከመጣች ግን ያደጋገር ከሆነ ቡናውን ሳይሸጥ ኦኬ ብሩን እና ብሩን መጥቶ ከአሜሪካ የአሜሪካን መኪና መጥቶ የአሜሪካ መኪና ምራቾች ፋብሪካዎች ላይ መኪና መግዛት ይችላል ያንም በዛ መቶ ሺህ ብር መኪና ሲገዛ ለሀገሩት ኢኮኖሚ በጣም መጥፎ ነው ምክንያቱም ከምንም የተፈጠረ ብር የሀገሩን መኪና ቫሊው ቀየረ ማለት ነው ስለዚህ ያ ኢንፍሌት ያደርገዋል ኢንፍሌሽን ይመጣል ግን ምንድነው ያ መቶ ሺህ ብር እንደ ኢትዮጵያ ያለት አዳይ በሚሰጥበት ጊዜ ያኔ ቫሊው ይቀየራል ሀገሪቷን ሀብታም ያደርገዋል ማለት ነው ኦኬ እና ብድር የማይበደር ሀገር የአሜሪካ መንግስት ብድር መክፈል አያስፈልገው ምን ያስፈልገዋል ፕሪንት ይደረጋል ፕሪንት የሚያረከው አካል ለአሜሪካ መንግስት አበደር ይባል ቦንድ እየጻፈ አልከፍልም ቢል ዲፎልት ያደርጋል። ዲፎልት ካደረገ ምን ይሆናል ምንም መሆን አይችልም የራሱ ሀገር እኮ ነው ብር አለ እንዴ ለዛ ነው ትሪሊዮን ምናምን ትሪሊዮን ሲገባ ምንም ብሎ ይበደራሉ በየአመቱ ብሎ መበደር ነው ሌላው ሀገር ዲፎልት አረግ ይባልና ያንን ሲያረጉ ደግሞ ለምሳሌ አንድ ሀገር ክሬዲቱ መክፈል ሲያቅተው ክሬዲት ሬቲንጉን የሚሰጡት ካምፓኒዎች አሉ ወደ ሶስት የሚሆኑ አሉ ማለም ላይ እነዚህ ሶስቱ ካምፓኒዎች ሶስቱም እዛ ናቸው ይነት የአሜሪካ ካምፓኒዎች ናቸው ዶላሩ የሚመረተው እዛ ነው ክሬዲት ሬቲንጉንም ለአለም መንግስታት የሚሰጡት ፊች ሙዲ የሚባሉ አሉ እነሱ ራሳቸው የአሜሪካ ካምፓኒዎች ናቸው ፕራይቬት ፊች ጆን ፊች የአንድ ሰው ነው መሰረተው ራሱ ከዛ ደግሞ ሙዲ ጆን ሙዲ ይሉናዩት እነሱ ናቸው ሬቲንግ የሚሰጡት ከኤ እስከ ኤፍ እስከ ዲ እስከ ምናም አለ ኤ ፕላስ ኤ ፕላስ ፕላስ ሲሲ ምናምን እያሉ የሚሰጡት አሁን እሱ ላይ አገሮች መክፈል ሲያቅታቸው ወደ የወርዳር ራንካቸው ማለት ነው ታች በወረደ ቁጥር አንድ ኢንተረስቱ ይጨምራል ሲበደሩ ሁለተኛ ለመበደር ያለው ስታንዳርዱ ከፍ የለባቸውና መበደር አይችሉም ካልተበደረ ደግሞ ሀገር ይወድቃል የትኛውም ሀገር የማይበደር ሀገር ራሱ ሀብታም እያደረገ ከመጣ የሀገር ነንበር ዋን ጠላት ነው ጥሩ ሀገር አይደለም ሌላውን ተቡና አሜሪካ ውስጥ የምትኖሩ ታውቁታላችሁ አሜሪካን ብቻ ሳይሆን ኢንግላንድም ዩኬም ያለ ነው ለምንድን ነው ሰው ካልተበደረ ጥሩ ሰው አይደለም እየተበደረ ግን ከእንትኑ ዴቱን የሚመልስ የተበደረውን ብድር በጊዜው የሚመልስ ከኢንተረስት ጋር አድርጎ ሚመልስ ነው ጥሩ ዜጋ የሚባለው ብድር ነው የሚያስተዳድረው አለምን የሚገዛው ታደያገሮች እንደዚህ አድርጎ ይዞ ጫና ላይ አስቀምጦ የሚያስቀምጠው ያለው ብድር ነው